ሰላም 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 እንዴት ናችሁ? በድጋሚ መጥቻለሁ። አሁን ደግሞ ምንድነው የፈለኩት ነገር ምን መሰላችሁ? በቀላሉ ሶፍትዌር እንዴት ማግኘት እንችላለን ከኢንተርኔት ላይ በነፃ ፍሪ የሚለው ነገር ማሳየት ስለፈለኩ ነው። የኢንተርኔት አክሰስ ካለ ፍሪ ዌብሳይትስ ያ ማለት ምንም ገንዘብ ሳንከፍል በቀላሉ ከኢንተርኔት የምናገኝበት ድረገጽ አለ። እኔ የምጠቀምበት ማለት ነው። ብዙ ጊዜ እየተጠቀሙበት ያለ የተለያዩ ሶፍትዌሮችን እጅግ በጣም ብዙ ሶፍትዌሮችን ነው የማገኝበት እና እሱን ድረገጽ ላስተዋውቃችሁ ስለፈለኩ ነው። እንደ ምሳሌ አንድ ኦፊስ ሶፍትዌር ለማውረድ እንሞክራለን። ኢንተርኔት ኦፕን አድርጉ። ስታርት ማይክሮሶፍት ኦፊስ ፋየርፎክስ ወይም ኤኒ ብራውዘር ልጠቀም። ፋየርፎክስ ማንኛውንም ብራውዘር መጠቀም ትችላላችሁ። ያላችሁን ሞባይላችሁም ላይ ሊሆን ይችላል። ኤኒ ብራውዘር መጠቀም ትችላላችሁ ማለት ነው። ዜን ብራውዘራችሁን ከከፈታችሁ በኋላ ምን ታደርጋላችሁ? ሰርች ባር ላይ ትሄዱና ምን ብላችሁ ትጽፋላችሁ? get into pc.com ነው የሚለው ዌብሳይቱ። get into pc.com ሳትሳሳቱ በትክክል ጻፉት። ዜን ሰርች በሉት። ድረገጹ ይህን ይመስላል። get into pc የሚል ድረገጽ ነው። እዚህ ድረገጽ ላይ ብዙ ሶፍትዌሮችን ታገኛላችሁ፣ የተለያዩ ማለት ነው። ለዴቨሎፕመንት የምንጠቀምባቸው ቱሎች፣ ፎር ግራፊክስ፣ ፎር አንቲቫይረስ፣ ፎር ኤዱኬሽናል፣ ፎር ኦፕሬቲንግ ሲስተም፣ የተለያዩ ቱቶሪያል፣ የተለያዩ 3D ግራፊክስ፣ መልቲሚዲያ፣ በእነዚህ ውስጥ የተለያዩ አፕሊኬሽኖች አሉ። በነፃ ሎድ ማድረግ ትችላላችሁ ማለት ነው። ለምሳሌ ኦፊስ 2007 ያው ብዙን ጊዜ እኛ ጋር የተለመደ ነው። ኦፊስ 2007 ነው የምንጠቀመው። እርግጥ 2019ም አለ እዛው ላይ ማለት ነው። ሁሉን ማግኘት ትችላላችሁ። እስከ 2019 ድረስ ፍሪ እዚህ ድረገጽ ላይ ኦፊስን ሳምፕል ነው። ይሄ እንደ ሳምፕል ነው እንጂ ሌሎችም ባይታይፕ ብዙ ሶፍትዌሮችን ታገኛላችሁ። ፍሪ ነው፣ አይከፈልበትም። በነፃ ዳውንሎድ ታደርጋላችሁ ማለት ነው። ስለዚህ እስኪ ኦፊስን እንሞክረው። ኦፊስ 2019 ዳውንሎድ ስላደረኩበት ነው እዚህ የመጣው ማለት ነው። ረሰንት ኦፊስ 2007 እዚህ ጋር ጎ ስለው ይህንን ነው ሰርች አድርጎ የሚያመጣ ማለት ነው ድረገጽ። ኦኬ ሰርች ሪዛልት ይልና 54 አይተሞች አሉ ማለት ነው ኦፊስ 2007 ላይ። ከነሱ ውስጥ እናንተ የፈለጋችሁትን ኦፊስ 2007 ታይፕ ዳውንሎድ ታደርጋላችሁ ማለት ነው። የአንድ ዓመት በፊት እዚህ ጋር ብሎት ተደርጎ የተቀመጠ ነው። አንዱን እዚህ ዝርዝር ውስጥ ዳውንሎድ ማድረግ ትችላላችሁ። ለምሳሌ ይሄንን ክሊክ ላድርገው። ክሊክ ሳደርገው ሪዳይሬክት ያደርጋል። ሪዳይሬክት የሚያደርገኝ ወደ የት ነው? ወደ ዳውንሎድ ሊንክ ማለት ነው። ሪዳይሬክት አድርጓን ወደ ዳውንሎድ ሊንክ። አሁን ወደታች እሄዳለሁ ማለት ነው። ስክሮል ታደርገው እዚህ ፔጅ ላይ ዳውንሎድ የሚል ኦፕሽን ይኖራል ማለት ነው። ሙሉ ስለ ሶፍትዌሩ ምርጥ ድረገጽ ነው። ማብራሪያ ሁሉ አለው። ኮምፓቲቢሊቲውን በሙሉ እያንዳንዱ ሶፍትዌር የሚያስፈልጉ ሪኳየርመንቶች አንድ ኮምፒውተር ላይ ለመጫን ያንን ሶፍትዌር ኮምፒውተሩ ምን ማሟላት አለበት የሚለውን ሁሉ ኤክስፕረስ ያደርጋል። ሙሉ ፊውቸር የሚያስቀምጥ ድረገጽ ነው። ስለዛ ዳውንሎድ ልታደርጉ ስለፈለጋችሁ ሶፍትዌር ማለት ነው።
እንዲሁም ደግሞ ቪዲዮ ቱቶሪያሎችም አሉት። ያ ማለት በምታወርዱ ሶፍትዌር ላይ ቱቶሪያል ታገኛላችሁ እንዴት እንደምትጠቀሙ ማለት ነው። አሁን ዳውንሎድ ይቺ ማለት ምን ያህል ሳይዝ እንደሆነ 1.9 ጂቢ ይላል። ብዙ ፊቸሮችን ስለያዘ ነው። ስለዚህ ዳውንሎድ እዚህ ጋር ሄዳችሁ ክሊክ ስታደርጉት ምን ያደርጋል ማለት ነው። ላስት ኦፕሽን ሴቭ ላድርገው ማለት ፐርማነንትሊ የመጨረሻው ታይፕ ወደ እናንተ ሎካል ላስገባው የሚለው ስቴፕ ይመጣል። 3 ስቴፕ ነው የምትከተሉት ማለት ነው። የመጀመሪያው get into pc.com ትላላችሁ። ከዛ ሰርች ባር ላይ ትሄዱና የምትፈልጉትን ሶፍትዌር ትጽፋላችሁ። የምትፈልጉትን ሶፍትዌር ከጻፋችሁ በኋላ ኮስት ትሉት ሶፍትዌር ዝርዝር ይመጣል። ከዛ የምትፈልጉትን ሶፍትዌር ሊንክ ክሊክ ስታደርጉት ወደ መጨረሻው ዳውንሎድ ሊንክ ይወስዳችኋል። ከዛ ክሊክ ስታደርጉት ምን ያመጣል ማለት ነው። ሴቭ ላድርገው የሚል አማራጭ ያመጣል። ከዛ ምን ትሉታላችሁ? ኦኬ ትሉታላችሁ ማለት ነው። ከዛ ኦኬ ስትሉት ምን ያደርገዋል ማለት ነው። ዳውንሎድ ፕሮሰስ ይጀምራል ማለት ነው። እዚህ ጋር እንየው ምን እያለ ነው? ዳውንሎድ እያደረገ ነው ማለት ነው። 4 ሰዓት ይፈጃል ማለት ነው። ይሄ ሰዓት በምን ይወሰናል? በእናንተ በምትጠቀሙት ዲቫይስ ፐርፎርማንስ የኮምፒውተር ፐርፎርማንስ ይወስነዋል። ሁለተኛ የምትጠቀሙት የኢንተርኔት ስፒድ ይወስነዋል። የተሻለ ፐርፎርማንስ ያለው ዲቫይስ ከተጠቀማችሁ የተሻለ የኢንተርኔት ስፒድ ካለ በአጭር ጊዜ ዳውንሎድ ይሆናል ማለት ነው። በጣም የምትጠቀሙት ዲቫይስ ፐርፎርማንሱ ዝቅተኛ ከሆነ የኢንተርኔት ስፒዱ ዝቅተኛ ከሆነ ግን ረጅም ጊዜ ይወስዳል ማለት ነው። የሎጂካል ታይም እነዚህ ነገሮች ኮንሲደር አድርጎ የሚሰጥ ነው ማለት ነው። ስለዚህ 3 ሰዓት ይላል። ሎጂካል ነው፣ ይጨምራል ይቀንሳል። በኢንተርኔት ስፒድ እና በኮምፒውተር ፐርፎርማንስ በፕሮሰሱ ምን ያህል ፕሮሰስ ያደርጋል የኮምፒውተር ፐርፎርማንስ ፕሮሰሰሩ ስፒዱ እንዲሁም ደግሞ የኢንተርኔት ስፒዱ ጋር ተያይዞ ሎጂካል ታይሙ ይቀመጣል ማለት ነው። በዛ መሰረት ይሄ እስከሚጨርስ መጠበቅ አለብን ማለት ነው። እዛ ዳውንሎድ የሆነውን ዳውንሎድ ላይ እንሄድና እናወጣዋለን ማለት ነው። ዳውንሎድ ትሄዱና በኮምፒውተራችሁ ላይ ስቶር የሆነውን ዳውንሎድ ታገኛላችሁ ማለት ነው። ለምሳሌ የዚህ ኮምፒውተር ዳውንሎድ የት ነው የማገኘው? ስታርት ከዛ እዚህ ጋር ዩዘሩ አለ። ያው ዳውንሎድ ለማድረግ እንደየ ኮምፒውተሩ ዳውንሎድ ኦፕሽን ሊለያይ ይችላል። እዚህ ጋር ዳውንሎድ የሚል አለ። ዳውንሎድስ ያው ዳውንሎድ ፎልደር የሚቀመጥበት እንደየ ኮምፒውተሩ ሊለያይ ይችላል። ዳውንሎድ ከጠፋችሁ ደግሞ ሰርች ሌላችሁ ሰርች ማድረግ ነው። ዳውንሎድ ላይ ትሄዱና ዳውንሎድ የሆኑትን ታገኛላችሁ ማለት ነው። ዳውንሎድ ለምሳሌ እዚህ ጌት ኢንቱ ፒሲ ኦፊስ 2007 ዳውንሎድ ስላደረኩት ማለት ነው። ሌላም አለ። ከዛ ድረገጽ ላይ ያወረድኩት ጌት ኢንቱ ፒሲ.com ላይ የወረደ ምንም ይላል ኦፊስ 2019 አለ ያወረድኩት። ሌላም ፕሮፌሽናል የተለያየ እንትን ነው። ይሄ ፕላስ ነው ማለት የተወሰነ ልዩነት ነው እንጂ ኦልሞስት ተመሳሳይ ነው 2019። ስለዚህ ጌት ኢንቱ ፒሲ ላይ ሄዳችሁ ድረገጽ ላይ የፈለጋችሁትን ዌብሳይት የፈለጋችሁትን አፕሊኬሽን ሶፍትዌር ዳውንሎድ ማድረግ ትችላላችሁ። እንዲሁም ደግሞ ኦፕሬቲንግ ሲስተምም እዛው ጋር ኤኒ ዊንዶ ኤኒ ሊኒክስ ማንኛውንም ሲስተም ሶፍትዌርም ዳውንሎድ ማድረግ ትችላላችሁ ማለት ነው። ስለዚህ ጌት ኢንቱ ፒሲ.com እጅግ በጣም አፕሊኬሽኖችን ለማግኘት የምንጠቀምበት በጣም ወሳኝ የሆነ ምንድነው ማለት ነው። እጅግ በጣም ጠቃሚ የሆነ ድረገጽ ነው። ሶፍትዌርን ለመጠቀም ምን ማድረግ አለብን? ሶፍትዌርን መጫን አለብን ማለት ነው። ሶፍትዌርን ለመጫን ደግሞ ሶፍትዌሩ መኖር አለበት። ስለዚህ ሶፍትዌሩን ለማግኘት አንድ መግዛት ይኖርብናል። ሁለት ደግሞ መግዛት ካልቻለን ከጓደኛ እንጠይቃለን። ከጓደኛ ካጣን ኢንተርኔት አክሰስ ካለን ከኢንተርኔት ላይ በቀላሉ እናገኛለን። ከኢንተርኔት ላይ በቀላሉ ለማግኘት ደግሞ አድሬስ ማወቅ አለብን። የትኛው ድረገጽ ላይ ዌብሳይት አገኛለሁ የሚለውን። ስለዚህ ይሄ ድረገጽ በደንብ ከተጠቀማችሁበት እጅግ በጣም ጠቃሚ የሆነ ምንድነው ማለት ነው ድረገጽ ነው።
ኦኬ ለዛሬ በዚህ ቀን ኔክስት የተሻለ ነገር ዘን እንቀርባለን። ቴንኪዩ ሼር ሰብስክራይብ ለማድረግ ሞክሩ ከተመቻችሁ ቴንኪዩ